ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የሐባብን 7 አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ አጠር አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። በአመጋገባችሁ ላይ ተጨማሪ ሐባብን መጨመር ጣፋጭ አማራጭ ብቻ ሳይሆን በጣም በርካታ የጤና ጠቀሜታዎችን ይሰጣል። ሐባብ 92% ውሃን ይዛል። ስለዚህ ውሃ ለመጠጣት የሚከብዳችሁ ከሆነ በጣም ጥሩ ምርጫ ነው። ሐባብ ውሃ ካላቸው ከፍተኛ ፍራፍሬዎች ውስጥ አንዱ ነው። ሐባብ በቫይታሚን ኤ እናም በቫይታሚን ሲ፣ በማግኒዥየም፣ በፋይበር፣ በአንቲኦክሲዳንትስ እናም በፖታሲየም የበለጸገ በመሆኑ እጅግ በጣም ጤናማ እናም ለሰውነታችን ጠቃሚ ያደርገዋል። ሐባብ በጣም ገንቢ ነው። የሚሰጣችሁን 7 ድንቅ ጥቅሞችን አሁን እነግራችኋለሁኝ። አንደኛ፣ ሐባብ የቆዳ ጤናን ለማሻሻል ይረዳል። ጥሩ ቆዳን መጠበቅ ለብዙ ሰዎች ከባድ ሊሆን ይችላል፣ እናም በአመጋገብ ብዙ ጊዜ እንደ መፍትሄ ሊታለፍ የሚችል ነው። ነገር ግን ትክክለኛውን ምግብ ወደ አመጋገባችሁ ብዙ ጊዜ ማከል የቆዳ ጤናን በብዙ መንገዶች ለማሻሻል ይረዳል። ሐባብ እንደ ሊኮፔን ባሉ አንቲኦክሲዳንቶች የበለጸገ ሲሆን ይህም የቆዳ ጤንነትን ይጨምራል። ከደረቅ ቆዳ ጀምሮ እስከ ለብጉር ተጋላጭ ቆዳ ድረስ ሁሉም ሰው ለስላሳ እናም በአጠቃላይ ጤናማ እንዲሆን ተጨማሪ ንጥረ ነገሮችን ይፈልጋል። ሐባብ ብዙ ቪታሚኖችን እናም ንጥረ ምግቦችን ያቀርባል። ከነዚህም ውስጥ አንዳንዶቹ ለቆዳ ጤና በጣም አስፈላጊ ናቸው። ለምሳሌ ቫይታሚን ሲ፣ ቫይታሚን ኤ፣ ቢ ቪታሚኖችን እናም ፖታሲየም። ቫይታሚን ሲ እናም ፖታሲየም የቆዳ ሴሎችን እድገትን ይደግፋሉ፣ እናም ቫይታሚን ኤ ደግሞ የቆዳ መሸብሸብ፣ ቀጭን መስመሮችን፣ ሃይፐር ፒግመንቴሽን እናም ሌሎችንም ያሻሽላል። ሐባብ ውስጥ ያሉት ሁሉም ቪታሚኖች ተባብረው ኮላጅንን ለማምረት ይሰራሉ። ይህም የቆዳ ጤንነትን ለመጠበቅ በጣም አስፈላጊ ነው። ኮላጅን በቆዳ ውስጥ መዋቅርናም ድጋፍ የሚሰጥ ፕሮቲን ነው። ሐባብ በተጨማሪም ቫይታሚን ኢን የሚይዝ ሲሆን ቫይታሚን ኢ ለቆዳ የመለጠጥ አቅምን የሚሰጥ አስፈላጊ የሆነ ንጥረ ነገርን ይዟል። በሐባብ ውስጥ ያለው ከፍተኛ የውሃ ይዘት 92% ቆዳ እርጥበት እንዲኖረው ለማድረግ አስተዋጽኦ ያደርጋል። ተገቢው እርጥበት ከሌለ ቆዳ በጊዜ ሂደት ሊጎዳ ይችላል። የበለጠ የሚያብረቀርቅ ቆዳ እየፈለጋችሁ ከሆነ እንደ ሐባብ ያሉ ተጨማሪ ፍራፍሬዎችን ካመጋገባችሁ መጨመር አለባችሁ። በአጠቃላይ ሐባብ የቆዳን ውበት የሚያበረታቱ ንጥረ ነገሮችን የያዘ ሲሆን ከነዚህም ውስጥ ቫይታሚን ሲ፣ ቫይታሚን ኤ፣ ቢ ቪታሚኖች፣ ቫይታሚን ኤ እናም ፖታሲየምን የሚይዝ ይሆናል ማለት ነው። ሁለተኛ፣ ሐባብ የመገጣጠሚያ ህመምን እናም እብጠትን ለማስታገስ ይረዳል። ሐባብ ለቆዳ ብቻ ሳይሆን ለመገጣጠሚያ ህመም እናም እብጠትን ለማሻሻል ይረዳል። እብጠቱ ከቁጥጥር ውጪ በሚሆንበት ጊዜ በሽታው በተቃጠለ ሁኔታ ውስጥ ብቻ ሊቆይ ስለሚችል ለበሽታ የመጋለጥ እድሉ አነስተኛ ነው። ሐባብ በፖታሲየም የበለጸገ ሲሆን ይህም መገጣጠሚያዎች በደንብ እንዲሰሩ እናም ጉዳት እንዳይደርስባቸው ለመከላከል አስፈላጊ ነው። ዝቅተኛ የፖታሲየም ይዘት ያለው አመጋገብ የጡንቻ መወዛወዝ ህመምን፣ ቁርጠት፣ የጥንካሬ ማጣትናም አልፎ ተርፎም የልብ ምትን ሊያስከትል ይችላል። ሌሎች ጥቂት ምክንያቶችም አሉ። ሐባብ በመገጣጠሚያዎች ላይ ህመምንናም እብጠትን ለመቀነስ ይረዳል። በአመጋገባችሁ ላይ ተጨማሪ ሐባብን መጨመር የጡንቻ ህመም እያጋጠማችሁ ከሆነ እናም የውሃ አወሳሰድ እጥረት ካለባችሁ በጣም ጠቃሚ ነው። በአጠቃላይ ከፍተኛ የፖታሲየም ይዘት ስላለው ሐባብን መመገብ በመገጣጠሚያዎች ላይ ህመምን ለመከላከልናም የጡንቻ ህመምን ይከላከላል። ሶስተኛ፣ የተወሰኑ የካንሰር አይነቶችን ለመከላከልም ይረዳል። በሐባብ ውስጥ የሚገኙት አንቲኦክሲዳንቶች በጣም ኃይለኛ ከመሆናቸውም በላይ አንዳንድ የካንሰር አይነቶችን ለመከላከልም ሊረዱ ይችላል። ይህ የሆነበት ምክንያት አንቲኦክሲዳንትስ በሰውነታችን በተፈጥሮ የፍሪ ራዲካል ግንባታዎችን እንዲዋጋ ስለሚረዱ የህዋስ ጉዳትን ይከላከላል። ሐባብ ሊኮፔን በተባለው አንቲኦክሲዳንትስ የበለጸገ ሲሆን ይህም በሰውነት ውስጥ ጎጂ የሆኑ ፍሪ ራዲካልስን ይሰብራል።
አትክልትና ፍራፍሬን በአመጋገባችሁ ውስጥ ካካተታችሁ አትክልትና ፍራፍሬ በአንቲ ኦክሲዳንትስ ከፍተኛ ስለሆኑ የህዋስ ጉዳትን የመቀነስ ዕድላችሁ የተሻለ ይሆናል። ሐባብ በተጨማሪም የሰውነት ህብረ ህዋሳትን ለመጠገን የሚረዱ ፕሮቲን ያልሆኑ አሚኖ አሲዶችን ይዟል። በሁሉም የሐባብ ክፍሎች ውስጥ በስጋው በፍሬው እናም በቆዳው ላይ ያሉ ንጥረ ነገሮች አሉ። በሁሉም የሐባብ ክፍሎች ውስጥ ያሉ አንዳንድ ንጥረ ነገሮች ካርቦሃይድሬት፣ ካሮቲኖይድ፣ አልካሎይድ እናም ፍላቮኖይድ ይገኙበታል። ሐባብ በቫይታሚን ሲ የበለጸገ ሲሆን ይህም በሰውነት ውስጥ ያሉ ፍሪ ራዲካልስን ለመቀነስ ይረዳል። ተጨማሪ ሐባብን መመገብ በፕሮቴስትና በአድሬናል እጢ ላይ ችግሮችን ለመከላከል ይረዳል። በአጠቃላይ ሐባብ እንደ ሊኮፔን እና ቫይታሚን ሲ ያሉ ቶን አንቲኦክሲዳንቶችን በውስጡ ይዟል። እነዚህም የህዋስ ጉዳትን ለመከላከል ይረዳሉ። እንዲሁም በሰውነት ውስጥ ያሉ አንዳንድ የካንሰር አይነቶችን ይከላከላል። አራተኛ፣ ሐባብ የካርዲዮቫስኩላር በሽታዎችን ለመከላከልም ይረዳል። ሐባብ ቁጥር 1 ስር የሰደደ በሽታን የልብና የደም ቧንቧ በሽታዎችን መከላከል ይችላል። በከፍተኛ የንጥረ ምግብ እናም የአንቲኦክሲዳንትስ ይዘቱ ምክንያት ሐባብ የልብ ችግሮችን ለማስወገድ የሚረዳ ኃይለኛ የሆነ ምግብ ነው። የልብ ችግሮች ከፍ ካለ ኮሌስትሮል፣ ከፍተኛ የደም ግፊት፣ የልብ ድካም እናም በሌሎችም ሊከሰት ይችላል። ሐባብ ለልብ ጤና በሚጠቅም አንቲኦክሲዳንትስ የበለጸገ ብቻ ሳይሆን ሲትሩሊን በሚባል አስፈላጊ አሚኖ አሲድም የተሞላ ነው። ሲትሩሊን ደምን በሰውነት ውስጥ በተቀላጠፈ ሁኔታ ለማንቀሳቀስ ይረዳል እናም በተራው ደግሞ የደም ግፊትን ይቀንሳል። የደም ግፊት በሚሊዮን የሚቆጠሩ ሰዎችን በየቀኑ ከሚያጠቃ ከዋና ዋና ስር የሰደዱ በሽታዎች አንዱ ነው። ብዙ ሐባብን መብላት ከመጠን በላይ ፖታሲየም ስላለው ተቃራኒውን ውጤት እንደሚያመጣ ታዲያ አስታውሱ። በአጠቃላይ ሐባብ ለልብ ጤና ጠቃሚ አንቲኦክሲዳንቶችንና አሚኖ አሲድን የያዘ ምግብ ሲሆን የልብ ጉዳቶችንና የልብ በሽታዎችን ለመከላከል ይረዳል። አምስተኛ፣ ሐባብ ክብደትን ለመቀነስ ይረዳል። ከመጠን በላይ ውፍረት እየጨመረ በመምጣቱ ክብደትን መቆጣጠር በጣም ከባድ ከሆኑ ነገሮች ውስጥ አንዱ ነው። ጤናማ የሆነ የተመጣጠነ አመጋገብናም የአኗኗር ዘይቤን መከተል ክብደት ለመቀነስናም ለረጅም ጊዜ ክብደት ለመቀነስ አስፈላጊ ናቸው። የፍራፍሬ አይነት የሆነው ሐባብ በፖታሲየም በአንቲኦክሲዳንትስናም በአሚኖ አሲድ የበለጸገ ነው። በተጨማሪም ከፍተኛ የውሃ ይዘት ያለውናም የሙሉነት ወይም የጥጋብ ስሜት እንዲሰማችሁ ያደርጋል። ይህም ክብደት ለመቀነስናም ባለበት ለማቆየትም ይረዳል። በቲማቲምናም ሐባብ ውስጥ የሚገኘው ሊኮፔን ካሮቲኖይድ እንደ ውፍረት ያሉ ስር የሰደዱ በሽታዎችን ለመከላከል ይረዳል። ከክብደት መቀነስ ጋር እየታገላችሁ ከሆነ በአመጋገባችሁ ላይ ትንሽ ተጨማሪ ውሃ መጠቀም ጠቃሚ ነው። ስድስተኛ፣ ሐባብ ለምግብ መፈጨት ጤንነት ይረዳል። ሐባብ ለብዙ የሰውነት ክፍሎች የኃይል ማመንጫ ፍራፍሬ ብቻ ሳይሆን የምግብ መፈጨትን ጤና ለማሻሻል ይረዳል። ሐባብ በጣም ከተለመዱት የምግብ መፈጨት ችግሮች ውስጥ አንዱ የሆነውን የአሲድ ሪፍለክስ ችግርን ለመቀነስ ይረዳል። በአጠቃላይ ብዙ ፍራፍሬዎችንና አትክልቶችን ማካተት የምግብ መፈጨት ችግርን የመቀነስ እድልን ይቀንሳል። ሐባብ ለምግብ መፈጨት የሚረዳው አንዱ ምክንያት ውሃው እጅግ ከፍተኛ በመሆኑ ነው። ሐባብ 92% ውሃን ያቀፈ ሲሆን ጤናማ ክብደትን ለመጠበቅና የምግብ መፍጫ ስርዓትን በተቀላጠፈ ሁኔታ ለማስኬድ ተገቢውን እርጥበት ስለሚሰጥ ነው። ሐባብን ለተሻለ የምግብ መፈጨት እንዲረዳ የሚያደርገው አነስተኛ መጠን ያለው ፋይበር አለው። ሰባተኛ፣ ሐባብ የነርቭ መከላከያ ባህሪያትም አለው። ጤናማ አእምሮን ለመጠበቅ ከፍተኛ መጠን ያለው አንቲኦክሲዳንቶችን መመገብ አስፈላጊ ነው። በአስፈላጊ ንጥረ ነገሮች የበለጸገ ጤናማ አመጋገብ አንቲኦክሲዳንትስናም ካሮቲኖይዶችን ጨምሮ እንደ ሐባብ ውስጥ ያሉት ንጥረ ነገሮች አእምሮን ከግንዛቤ ማሽቆልቆል ለመጠበቅ ይረዳል። ከሐባብ የበለጠ ጥቅም ለማግኘት ፍሬው ጥሩ እናም ቀይናም የበሰለ መሆኑን አረጋግጡ። ሐባብ ጤናማ አእምሮ እንዲኖር የሚረዳበት ሌላው አስፈላጊ ምክንያት የውሃ ይዘቱ ነው። አንጎል 73% ውሃን ያቀፈ ነው። ስለዚህ እርጥበትን መጠበቅ ለማስታወስናም ትኩረት ለመስጠት ወሳኝ ነው። በአጠቃላይ ሐባብ ከፍተኛ የውሃ ይዘት ያለው ሲሆን ይህም የሰውነታችንን እርጥበትን ለመጠበቅናም ከፍተኛ አንቲኦክሲዳንትን የያዘ ሲሆን ይህም ጤናማ አእምሮ እንዲኖረን ይረዳል ማለት ነው።
ሐባብ በተለምዶ ለመብላት አስተማማኝ ፍሬ ቢሆንም ለሁሉም ሰው የተሻለው አማራጭ ላይሆን ይችላል። ሐባብ በተፈጥሮ የስኳር ይዘት ስላለው በመጠኑ መጠቀም አለባችሁ። ሐባብን በከፍተኛ መጠን አዘውትሮ መብላት የደም ስኳር መጠን የመጨመር አደጋን ያስከትላል። ሐባብ ዝቅተኛ ግላይሲሚክ ኢንዴክስ ያለው ምግብ ቢሆንም እናም የደም ስኳር መጠንን ለመጨመር ትንሽ ስጋት ቢኖርም የተወሰኑ ሰዎች ለስኳር ደረጃቸው ልዩ ትኩረትን መስጠት አለባቸው። ከፍተኛ መጠን ያለው ሐባብን መብላት ከአልኮል ጋር ምላሽ ሊሰጥ ይችላል ወይም ደግሞ መስተጋብርን ይፈጥራል። ምክንያቱም ከፍተኛ የላይኮፔን ይዘት ስላለው የጉበት እብጠት አደጋን ይጨምራል። ነገር ግን በመጠኑ ሲበላ ሐባብ የእብጠት ምልክቶችን በመቀነስ የጉበት ጤናን ይጠብቃል። ሐባብን ከመጠን በላይ መብላት በውሃ ይዘቱ ከፍተኛ መጠን ያለው በመሆኑ የውሃ ስካርን ወይም ደግሞ በሰውነታችን ከፍተኛ የውሃ መጠን መኖርን ሊያስከትል ይችላል። የውሃ መጠን መብዛት የሰውነትን የሶዲየም መጠንን ሊያሟጥጥናም በእግሮች ላይ እብጠትን ሊያስከትል ይችላል። መጠነኛ ሐባብን መጠቀም ለልብ ጤንነት ሊረዳ ቢችልም በጣም ብዙ ሐባብን መብላት ለሰውነት ብዙ ፖታሲየም እንዲሰጥናም ፈጣን የልብ ምት እንዲፈጠር ሊያደርግ ይችላል። መጠነኛ መጠን ያለው ሐባብን መብላት ለአብዛኛዎቹ ሰዎች ደህንነት የተጠበቀ ቢሆንም ከመጠን በላይ መብላት ደግሞ በተቃራኒው የጤና ጉዳትን ሊያስከትልብን ይችላል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ ሐባብን ብትጠቀሙ አሁን የገለጽኩላችሁን በጣም በርካታ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ነገር ግን በልክና በመጠኑ ብቻ መጠቀም አለባችሁ ማለት ነው። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሐሳብ አስተያየታችሁ አይለኝ ላለው ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሐሳብ አስተያየት ካላችሁ በኮመንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።